በመዋዘ ጥበባት ዲያቆን ዳንኤል ክብረት በተጻፈው ትርክት ዕዳና በረከት የመጽሐፍ ምረቃ ላይ የፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በምረቃ መርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ዕዳና በረከት ምንጩ ትርክት ስለመሆኑ አንስተዋል። የኢትዮጵያን አሁናዊ ሁኔታ ስንመለከት የኢኮኖሚ ስብራት፣ የታሪክ ስብራት፣ አብሮ የመሳቅ የመብላት ማዴ መጋራት ልምምድና ባህል ስብራት ሁሉ ትርክት ነው። ሰዎች ታሪክን ሲጽፉ ስለሚያዳሉ፣ ታሪክን ሲጽፉ ራሳቸውን እዚያ ውስጥ አጉልተው ስለሚያሳዩ፣ ሌሎችን በማስቀየም ከመሰብሰብ ይልቅ የመበተን ነጠላ ትርክትን የመትከል ልምምዳችን ይኸው እንዲህ በፍቅር እንዳንሰባሰብ በእጅጉ ጎድቷል። ይህንን ጉዳይ መለስ ብለን እንድናስተውል የሚያግዝ ሀሳቦች በዚህ መጽሐፍ ተዳሰዋል። ኢትዮጵያውያን ታሪክን ከእውነት ጋር ልንመረምር ይገባል ያሉት ጠቅላይ ሚኒስትሩ እውነትን ለማወቅ የሚተጋ ማንነት መፍጠር እንደሚገባም ተናግረዋል። እኛ ተዋህደን የኖርን ህዝቦች መስካሪ በማያስፈልገው ሁኔታ አንዳችን በሌላችን ውስጥ መኖራችን እየታየ የመለያየትን መልእክት ራሳችን ፈጥረን ራሳችን ደርሰን ደራሲም ሰይመንለት ሳንሸማቀቅ ስለምንዘራ አሁን ያለንበት መከራ ያለንበት ጣጣ ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ። ባንዲራም ጠባብነትም ትምክህትም ፌዴራሊዝም ሁሉም ነገር ተጽፏል እዚህ መጽሐፍ ውስጥ። ከሁሉ በላይ ኦነግን ይገምግም ችግር የለውም፣ ቲፒኤልኤፍን ይገምግም ችግር የለውም። ደራሲው ደፋር ነው፣ እኛንም ሞክሮናል። ካነበብነው በኋላ እንግዲህ እንዳስፈላጊነቱ ያልነካካው ኤሪያ የለም እና ደጋግሜ አንብቤዋለሁ። የዳንኤል ጽሁፎች የማንበብ እድል ብዙ ጊዜ ያጋጥመኛል። እውነት ለመናገር ዳኒ፣ ወይም አሁን መጽሐፍ ጀምረሃል ወይም ይሄኛው ስዕል ነው የዚህ ከዚህ ቀደሙ መጽሐፍ ነው ቢባል ተገቢ ይመስለኛል። የታሪክ እስረኞች በስተናል፣ ነገር ግን ታሪክ የምንማርበት እንጂ የምንጣላበት ሊሆን አይገባም ሲሉም አጽንኦት ሰጥተዋል። የተከበራችሁ ኢትዮጵያውያን፣ በሌሉ ገዢዎች አንጣላ። እነሱ ወደማይመለሱበት ሄደዋል። ቢያጠፉም ቢያለሙም ከእንግዲህ በኋላ ፈራጁ እሱ ፈጣሪ እንጂ እኛ አይደለንም። ስለ እነሱ ስንጨቃጨቅ ልጆቻችንን አገር አልቦ እንዳናደርግ፣ ታሪክ የምንማርበት ታሪክ ወደኋላ መለስ ብለን እውቀት የምንገበኝበት እንጂ ታሪክ እስረኛ ሊያደርገን አይገባም። የታሪክ እስረኞች በዝተናል። ትናንትና ውስጥ ውለን የምናድር፣ ትናንትናን የምናመነዥግ፣ የምናኝክ፣ ነገን ለማየት የምንቸገር በጣም በርካታ ሰዎች አለ። ኢትዮጵያውያን ሁሌም የሚያኮራ ታሪክ እንዳላቸው ሊዘነጉ እንደማይገባም አንስተዋል። ኢትዮጵያውያን የሚያኮራ ታሪክ አለን። ኢትዮጵያውያን ስናልፍ ስናገድም ያጠፋናቸው በርካታ ሰዎች አሉ። እስካሁን ኢትዮጵያ ውስጥ ሰው እንጂ መልአክ ተሹሞ አያውቅም። ስሙን ብታሳምሩም ብታሳንሱም ሰው ነው። ሰው ደግሞ ደካማ ነው። ሰው ደግሞ አምላኩን የከዳ ነው። ሰው ደካማ ስለሆነ ያጠፋል፣ ያለማል። በማን ላይ? በእናቱ ላይ፣ በሚስቱ ላይ፣ በልጁ ላይ፣ እንኳን በእናንተ ላይ። ትርክት ዕዳና በረከት የተሰኘው መጽሐፍ ሊነበብ የሚገባውና የኢትዮጵያን ዕዳና በረከቶች ፍንትው አድርጎ የሚያሳይ ስለመሆኑም ገልጸዋል። መዋዘ ጥበባት ብሎ ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። መዋዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ የሚያጅብም ሰው ቢሆን የግድ ይህንን መጽሐፍ ማንበብ አለበት። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ሚኒስትሩ መዋዘ ጥበባት ዲያቆን ዳንኤል ክብረት ትርክት ዕዳና በረከት ከተሰኘው መጽሐፋቸው በተጨማሪ
ከዚህ ቀደም 34 መጽሐፍትን ለንባብ አብቅቷል። ውጭ ያሉ ኢትዮጵያኖች በማይረባ ትርክት እንባዝናለን። አንደኛ አናነብም ብናነብም ፈረንጆች ወይነጮች የሰጡንን ትርጉም ነው። ይሄ ደግሞ ትልቅ ስህተት ነው። ምክንያቱም እኔ ለምሳሌ ስለ ኢትዮጵያ ማቀው አብዛኛው በነጮች ተጻፈ ነው። ግምገማም ሆነ ሌላም ነገሮች ማለት ነው። ስለዚህ በተለይ ለኛ ልጆች እንግዲህ የደረሱ አሉ፣ በአሜሪካም በሌላ አገር ብዙ ቦታ ላይ ደረሱ አሉ። እንዴት አድርገን ነው ይሄንን ትርክት ምናስተምራቸው? ራሳችን ሳናቅ ማለት ነው። ጽሁፎቻችንን ብናይ የኢትዮጵያ አብዛኛዎቹ የግዕዝ መጻሕፍት የተተረጎሙት ከአረብኛ ነው። በዚህ ምክንያት የአረብኛ ተጽዕኖ አለባቸው። በእስልምና ስለ አንድ ቅዱስ ስለሆነ ሰው ከተናገርክ በኋላ ሰላም በሱ ላይ ይሁንና ትላለህ። በግዕዝ የኛ መጽሐፎቻችን ብናይ ስለ አንድ ቅዱስ ሰው ስንናገር ሰላም በሱ ላይ ይሁንና እንላለን። ይሄ አረብኛ ተጽዕኖ ነው። ስለዚህ ውስጣችን እንዲህ አይነቱን ነገር ስለማንናገር ትርክቱ የሚመጣው እሱ ነው። ስለዚህ አሁንም በተለይ በውጭ ያለው ህዝብ ቢችል ቢያንስ ልጆቹን የኢትዮጵያን መዛግብት የኢትዮጵያን እውቀት እንዲማሩ የመማር እድሉ ስላለ እሱን ገብቶ የማየት እድል ቢኖር ይሄ አሁን ብዙ የምንጨቃጨቅበት ነገር ከአዳራሽ አይብስም፣ ለጦርነት አይጋብዝም። ከምንቸገርባቸው ጉዳዮች አንዱ የምናቀውን እውነት ብንናገር የሚጠላን ይበዛል፣ ባንናገር ደግሞ የሚቀር ነገር አለ። በዚህ ሁለት መካከል እንቸገራለን። ካለ ኃላፊነት መንግስታዊ ከወሰድከው መንግስታዊ ኃላፊነት አንጻር በተለይ መጽሐፍን ዝም ብዬ በወፍ በረር ስቃኘው ያነሳቸው ርዕሰ ጉዳዮች በተለይ የተቻቸው ድርጅቶች በጣም ጠንከር ባሉ ቃላት የተናገርካቸው ድርጅቶች አሁን ኦፕሬት የሚያደርጉ ናቸው። አንዳንዶቹም ክልል የሚመሩ ኃይሎች ናቸው። ቤተ መንግስት ሲመጡ ደግሞ አንተን ነው የሚያገኙህ። ይህን የጻፍከው ነው የምታማክረው፣ እንዴት ነው የምታስታርቀው ይሄንን ነገር? እንዲህ በአደባባይ ጽፈ እንደገና ሲመጡ ልታማክር ልትዳኝ ነውና አትቸገርበትም ወይ? እውነትን ብናገር የዚህ ዓለም ሰዎች ይጠሉኛል፣ ውሸትን ብናገር የሰማዩ ፈጣሪ ይኮንነኛል፣ ከሁሉም ዝምታ ይሻለኛል ብሎ ዝም አለ ይባላልና እኔ እንደዛ አልልም። እውነቱን ተነጋግረን ዛሬ ሰው ላይሰማ ይችላል፣ ነገ ግን ይሰማል። አንድ ቀን የሆነ የሚሰማ ትውልድ ይፈጠራል። አሁን ላለው ለአጠቃላይ ለገበያው የሚሆን ነገር መስራት ይቻላል፣ ገበያው ምን ይፈልጋል ብሎ። እውቀት ግን ለገበያ የሚሆን አይደለም። እውቀትና እውነት መኖር አለባቸው ሚዛን ይዘው እና እዚህም ውስጥ እኔ ባለፉት 5 ዓመታት የማቃት ኢትዮጵያና ካለፉት 5 ዓመታት በፊት የማቃት ኢትዮጵያ ትለያያለች። እዚህ ሀገር ጨዋ አይን አፋር ነው። ብዙ ከዩኒቨርሲቲ አካባቢ ከመጡ ምሁራን ጋር አሁን ለምን በዚህ ጉዳይ ግን እናንተ የምታውቁትናን ኧረ እንዴ እንኖርበት ይላሉ። የተለያዩ አካላት ይሄ መረጃ ካላችሁልም ኧረ በሰላም እንኖርበት እኛ ምን እዚህ ውስጥ ምን ከተተን ይላሉ። እሺ ማን ይግባ? እናንተ ካልተከተታችሁ ማን ይግባ? እናንተ የሸሻችሁትን አገር እሺ ምን ይሁን? ማን ነው ያለው? እና ይሄንን በድፍረት መስራት መቻል አለብን ብዬ ስለማምን ነው። በዚህ መጽሐፍ ላይ የኢትዮጵያን ህመሟን አግኝተህላታል ወይ? አማራ ክልል ያለው ሲምተም ነው፣ ኦሮሚያ ክልል ያለው ሲምተም ነው፣ ይሄኛው ሲምተም ነው። እነዚህ የህመሟ ምልክቶች ናቸው። በትክክል ግን በሽታዋ ይሄ ነው ብለህ እዚህ መጽሐፍ ላይ አግኝተህልናል ወይ? የኢትዮጵያ መሰረታዊ ችግሮቻችን አለመነጋገር ነው። ከበፊት ጀምሮ የመነጋገር ችግር አለ። የአሜሪካ መስራች አባቶች የሚባሉት እኮ አሜሪካን ሲመሰርቱ በር ዘግተው ለስንት ጊዜ የተነጋገሩበት ቤት ዛሬም ይታያል እኮ። ተጨቃጭቀዋል። ያን ህገ መንግስት ለማምጣት እኮ ተነጋግረዋል። ለምንድን ነው የማንነጋገረው? ብንነጋገር ብዙ ነገሮቻችን በጣም ቀላል ናቸው፣ በጣም ቀላል ናቸው። የእኛ ትልቁ ችግር አለመነጋገር ነው።